እኔ መርማሪ በላቸው እባላለሁ እና ስለሚስቴ አጠፋፋ እንዳን ጥያቄዎችን ጠይቀን ይመጣው። እኔ ስለሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩ። ያው ነው። እሺ ለማንኛውም ከጥያቄዎቹ ጀምራለሁ። ሚስቴ ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ የሆነ ጊዜ ማለት ነው ከሆነሽ ልጅ ጋር ተኝቼ ያግኝታይ በጣም ተናጃ ነበርና ለዛ ነው መሰለኝ ጥላኝ የገደልኩ እየጠፋችሁ። ስለዚህ ማግጠንባታል ማለት ነው? አይ አይደል ያው እኮ ነው። እሺ ጎረቤታችሁን በጠየቁት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወይና ምን? አዎ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገርና አንግባባም እና እሷ ምን ትስጠኛለች የሆነ ጊዜ በስናይፐር ላስጠብሳት ብዬ ማለት ሳቷት። እሺ ለማንኛውም እዚህ አካባቢ የፖሊስ ኃይልና ስምንት ዳረገ ይሄ የዶሮ ግር እጀ ወደ ይሁን መርማሪ ከፈይ ላስረዳባ መቼ ነው ታስረደ ይሁን እኔ እንትን ነኝ ቪዲዮ ምናምን ሰራለሁ ቲክቶክ ላይ ምናምን አታውቀኝም? ምን በርጣሚውስ ምናምን አታውቀኝም? ማ ገና አሯሩጦ ዋሻ ውስጥ የገባን ጊዜ? አዎ ያን ዕለት ማታ አንተ እኔን ኦ ገባኝ ያኔ ነበር የተፈጠረው። የኛ ልጅ ነው የኛ? አዎ ማለት እርግጠኛ ነሽ የኔ ስለመሆኑ? በዚህ ዓለም ላይ ሌላ ወንድ አለ ካንተ ውጪ? ቢሆንም የኔ ቴስ ተፈልጋል። ይኸውልህ ለማንኛውም ወንድ ለልጅ ስም አውጣለት። ወይስ ቀይ ጨምበል? አይ ሌላ ቃየል ማን ያወራ? ቃየል ነው ስሜ። ያወራ ልጅ ያወራ ስባይ እንዴት እንደጀብረኝ አልገባችሁ? ኦም ታረጉት እና አሁን ወንድ ማምጡልኝ። አዳም መጣ ደሙ እንዴት ነህ የድሮ ወዳጄ? አረ ጎርፊው ሰጀ ምን አባት ሰላም መጣ። አመጣጤ እንኳን ለይቅርታ ነው። ያ ሁሉ ነገር ካልከኝ ማለት ነው ይቅርታ ስላታፈር ይቅርታ ያ ማለት እንዴ? ይኸውልህ ልክስህ ነው የመጣሁት ማለት ይኸውልህ አዲስ ቀይሻል ይሄን ከበላው ወደ ድሮ ህይወት ይመለሳል። ሰው ማክ ይሆን አልገባም። ይሄ አዲስ ካለ ይሆን ማን ያው ማተረካከለ ሰው ስማስኝ አንተንም ያቸንም ሰይተዮ መቼም አላምንም። ከዚህ በኋላ ከዛ ደግሞ ሰው አባረረ ከጀምሮ የወላይ ዘይት ነው ሽሮ አባረረ ያባ መቼም አዳም ይሆን አንተ አንቺ ልጅ ግቢ በጣም አምሮባል። አንቺ ማምሮብሻል ምን ፈልገን ይሄ አዲስ ፍላቨር ነውና ወደ ድሮ ህይወታችሁ መልሳችኋል። በጣም ዘመን ተጠደርጉ የተሰራው 2000 አመተ ምህረት እብ የተሰራ አቃ አመኝ ተቀበለ ታንቶ ድሮ ሴት ማመት ሞት አላ ይዋን የት ገባ? እሺ በርጣሚውስ ይሄ ነው ክፍልህ? ላይ ማን ነው የሚተኛው? ሩም ቤት እኮ ነበር ያውል። ያው እንግዲህ እሱን ታማሚ ነው አውሩ ምናምን ተግባቡ ይሻላችኋል። አይዟችሁ ይመቻችሁ። A few moments later. ምንድነው? ወገኑ ታላቅ አረ
ያሟል እንዴ? ቡግሉ ታታ አባቴ ሆይ ነፍሴን ተቀበላት። እስኪ አዳምጥ። ማምለጫ ሐሳብ አለ፣ አንድ ሐሳብ አለ። ምን ምን ይዘራም? ኦ መጣሽ? ልጁን እስከዛ ባቢው መጣው መጣ። ይሄው ጨረስኩ በቃ መጣው። አንድ ጆን ይሄ እሱ ታይ እያሾክ ነው ማለት ማለት በዚህ ዘመን እንደዚህ አይነት ስልክ ይዘ እቺ ይሄው ለሱን ጣለውና መሳይፉን በመሄድ የፈለከውን ብራንድ ስልኮች በቅናሽ ዋጋ ታገኛለህ። ታድራሻቸው ይድናሙ ግራውንድ ፍሎር ላይ አለን። በጣም አመሰግናለሁ። ገደልከው እና እንዴት ማሳብ? አይ ደስ ልክ ነህ። በጣም ደባሪ ሸበለው ምን ነው? እንደምን ታስበው አይደለም። ለምን ውበትን ተጠቅመህ ገንዘብ አሰራ? ምን ያህል ገንዘብ? 1 ሚሊዮን ብር። 1 ሚሊዮን ምን ማለት? ሹገር ሹገር እንዴት አለች? በመጀመሪያ ማሟላት ያለብህ ነጥቦች አሉ። እሺ እድሜ ስንት ነው? 23 ኦኬ። ፍቅረኛ አለች? የለችኝም። እንትን ላይ እንዴት ነህ? እንትን ምንድን እንትማ እንትን አታውቅም? አሪ ምን አይነት ደደብ ነው? ወጥ መስራት ትችላለህ? ኦ ወጥ ማሽላለህ። አዳም ምን አስበሽ ነበር? ማንንም ተወሩ። አንዳንዴ ብቻ ይኖራለሁ። ይወል ለማንኛውም ፈተናውን አልፋል። ያቺን ሴት ታውቃለህ? እ ኦ ፍቅረኛዬ ናት ማሪ። ወይ ሰምታና አንደሽ መሰለ። እንዴት አለሽ ነገር ማለት ሮጣ ነው። ምን እየሰራ? ምንም ይወል ለማንኛውም ሮጣ ነው። ቆይ እንካ እሺ። ቆይ ያ ከሰል ማንደጃ ነው። አ few moments later ልጅ ምንድን ነው? ልጅ ዳቪዳስ ዳቪዳስ አባዬ የልጅ ግን ወጥ ይላል። እዚ አንተ ግን ምን መጣው እዚ? ወደ ለማንኛውም ግን ጸንቀን ስናተ ተኝታለች ማዬ ይዛተኛል ፒስታቴ ነው። በቃ እንት ለሊለሊ ትንሽ ለመቃጅ እንዳደነግጥ። አረ ፈታ በል። አይ ሰላም ደም። አሜን። A few moments later. ዛሬ ሟች ነህ። ወዲ ዋላ ኮን ይዞርከው። ምን? ኦ ዛሬ ሟች ነህ። በጣም ብዙ ሰው ያሳሳኩን የገደልኩት። ምን? በቃ አልደም እየቀለድኩ ነው። ሰላም ደም። ጁሊየት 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 የልቤው ለላ እኔ ማለም ካንቺ ሌላ ሮሚዮ ይሄው መጥቻለሁ አንጀትሽን ልበላ በይተነሽ ልጅ ወደ አንኮላ ይሞታል። ስማኝ አንቺ ጋዲ ሮሚዮ ስማኝ ዛሬ ሞቴ ነውሽ። ቆስጠንጢኒዮስ ቆስጠንጢኒዮስ አንቺ ፒላቶስ አሜን በርታሚስ እኔ ነኝ። ምን ጠንቋዩ? ኦ ግን አመስል አ ዴሊቨሪ መስራት ከጀመርን በኋላ ቃለ መያዝም የማይመች ምናምን ያው ራሳችን አብዴት አድርገናል። አ እንትኑ ራሱ የለም እንደዚህ። አሁን ምንድን ነው የፈለገው? ይወል አንድ ጎረቤት አለኝና ከሚስቴ ጋር ይማግጣል እና አብጆ ጨርቁን ጥሎ እንዲከተለኝ ነው የምፈልገው። ችግር የለውም። አሁን ላብ እናንተ ላብ ነው ላብ ያ ስራ አልቋል። እሺ ይሄ የሚያሳብድ ሆኖ እሱን ታጠጣዋል። ይሄ ደግሞ መስተፋቅር ነው። ከሚስት ጋር ፍቅር ነው የምትሆኑት። እሺ እንካ እንትን ቀያየርከው። እንዴቱን ነው የምጠጣው? እሱ ይሄኛው ያኛው ያኛው
ያን እሱ እሱ ይሆን እሱ ይሆን ያ ያይዋል ይሄ አው እሱ ነው ታጣው ምን ታጣው አሁን ይሄኛው ወቀቃ ባ ባ